ስታለቅስ ስበሳጭ አታልቅሺ። እኛ መዘጋጀት ብቻ ነው ያለብን። ንስሐ ግቡ። መንግስተ ሰማያት ቀርባለች የሚል ህዝብ እኮ ነው የሚደበደበው ያለው። አታልቅሱ። ማልቀስ አያስፈልግም። ጸልዩ። መንግስተ ንስሐ ግቡ ይላል። እንዲሁ ሄዶ ሲጨፈጭፋቸው ምን ያድርጉ? ምን ያድርጉ? ቤተሰብ አለው ይሄ ሰውዬ። ይሄ ሰውዬ በጣም የደነቀኝ አትዋሽ በለው፣ አትዋሽ በሉት። እኔን መጥቶ ያናግረኝ ያየሁትን ጉድ እመብርሃን የእጁን ትስጠው፣ ተወተጽን የእጁን ትስጥልኝ። እኔን ነው ምን ያለሁት። ከዛ ሳልወጣ ጀምሬ ታሳየን፣ ሁለቱን ሰዎች ታሳየኝ፣ ታሳየን። የዘላለም ይህን ላያችን ላይ አስብሮብናል። እኔ እጅን ሰው ሲበላ አላየሁም ነበር በህይወት ያውም ያየሁት ይዛው ጅበላው ስንቱ ጅበላው ስንቱ ያልተቆጠረው ጅብ የተበላው ሁሉ አልቆጠራችሁትም፣ አልቆጠራችኋቸውም። ምንም አላረጉም፣ ምንም አልበደሉም። ራሳቸው ድሃዎች ናቸው። ተረፈቱ ድሃ ነው። ምን አርግ ነው ምትሉት? ረንድ የሚበላ ነው። አትዋሽ በለው፣ አትዋሽ ፕሊዝ። ውሸት ምንም አይሰራ፣ ሀቁን ይዟረው። ታመን ይቀረና ታመን ታመን ኒንጃ ለምን እንደተረብን አላውቅም። አይዋሽ ጸልያለሁ። ስማ የሻቢያ ወታደር ያደረገው ልንገር። የሻቢያ ወታደር የለም ይላል። እኔ ልመጣ ስለተዘጋጀሁኝ በቃ ኦልሬዲ ሂጂ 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 አንቺ ተንሳለሽ ሂጂ ሂጂ እያሉ አስቸገሩ። አሁን እናቴ የእግር ሰዎች ጋር ልሄድ ፈለግኩ፣ ወደ ቅዱስ ያሬድ ሀገር ማይኪራ ማይኪራ ሄድና ፎቶግራፍ ላነሳ ፈልግ ነበረ። የቅዱስ ያሬድን ቸርች እንዴት ይነሳ? መጡ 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 አሉ ስለተባለ በቃ እየሮጥን ብለና ተመልሰን ወደ ሌላኛው ገቦ የሚባል አለ። ገቦ ይሄ ተራራው ነው። ተራራው ስር ገብተን እንደገና በሌላኛው በኩል አድርገን ወደ ንግስት ሳባ ቦታ አድርገው ያው ያቆጣል ያገሩ ሰዎች አቋራጭ አወጡና መጡን እላለሁ። እና እዛ ድረስ ሁለቴን የሄዱት መደባይ ቅዱስ ያሬድ ሀገር የሄዱት ሁለቴ ለመግደል፣ ቄስ ለመግደል፣ ገበሬ ለመግደል፣ ገበሬዎቹን እህሉን ማቃጠል። ዋይ ቅናት፣ ቅናት ነው። ምንድን ነው ታሪኩ? ቅናት ነው። እረድ እያሉ በጣም ጊዜ እንዴት ብለህ ነው የምታርደው? በጣም እንዴት ትታረዳል? በጣም አያርድም። አረ እንደዛ አናርድም ሲሉ እዛው ድምፅት ቄሶቹን። ይህ ነው እንዲህ ነው የሰራው ሻቢያ። ሚኒ አምር የሚባል ዋርቻይዳ የሚባል ወረበርዚ ፍሪካ እንደ ስንፍን የሆኑ ህዝቦች መጥተው ጨረሱት። አክሱም አልገባም ሻቢያ ይላል። እንክታርጎ የጨፈጨፈው እሱ ነው፣ እሱ ነው የጨፈጨ